ጤና ይስጥልን የኢትዮታይምስ ታይምስ ቤተሰቦች እንዴት አላችሁ ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን አበይቱ ነጥቦች እናስቀድም ከወደ ትግራይ የሚጎሰመው የሃይማኖት ልዩነት መሰረቱ ተገንጣይ ብሔርተኝነት እንደሆነና ጉዳዩ የተጀመረውም ከሁለት አመቱ ጦርነት በኋላ ሳይሆን በ971 ዓመ ምህረት እንደሆነ ተገልጿል ለዚህም እንደ ማስረጃ ከተነሱ ነጥቦች አንዱ የህወሀት የመጀመሪያው ሊቀመንበር ይፋ ያደረጉት መረጃ እንደሆነ በዝርዝር ተጠቅሷል ከ971 ዓ ም የጀመረውና በኋላ ረገብ ብሎ በድጋሚ ህወሀት ወደ መቀለ ሲመሽግ እንደ አዲስ ስለተነሳው ተገንጣይ የሃይማኖት ልዩነት በዝርዝር እንመለከታለን አንድ በሲዳማ ቋንቋ አፉን የፈታ ህፃን ከሶስተኛ ክፍል ጀምሮ ከአምስቱ ቋንቋዎች ውስጥ አንዱን ቢመርጥ ወይንም ኦሮምኛን ቢመርጥ በወላይትኛ አፉን የፈታ ተማሪ ደግሞ አማርኛን ቢመርጥ እነዚህ ሁለት ኢትዮጵያውያን በምን የጋራ ቋንቋ ነው ሀገራዊ የጋራ ጉዳዮችን በጋራ ሊመክሩ ሊዘክሩና ሊግባቡ የሚችለው ይህ ጥያቄ የተነሳው በህዝብ ተወካዮች ምክር ቤት ነው ትምህርት ሚኒስቴር ያለስልጣኑ ገብቶ አጽድቆታል የተባለው የትምህርት ፖሊሲ ህጋዊነቱ በህዝብ ተወካዮች ምክር ቤት ጥያቄ አስነስቷል ይህ ጥያቄ የተነሳላቸው ሚኒስትሩ ብርሃኑ ነጋ ታዲያ የፖለቲካ ችግር ውስጥ መግባት አልፈልግም በማለት ጉዳዩን የምክር ቤቱ አፈጉባኤ ጉባኤ ያብራሩታል በሚል ምላሽ ሰጥተዋል በዝርዝር የምንቃኘው ጉዳይ ነው ወደ ቤተሰቦቻችን ከነዚህ ደሰ ጉዳዮቻችን በተጨማሪ የአገዛዙ ወታደሮች የሚፈጽሙት ሰዎችን የመሰወር ድርጊት እንዲቆም መንግስታዊው ተቋም መጠየቁ የሱ ፕሬዝዳንት አብዱል ፈታህ አልሲሲ ለኢትዮጵያ የሰጡትን ማሳሰቢያ እንዲሁም ሌሎች በዝርዝር ያዝናቸው መረጃዎች ወደ እናንተ እናድርሳለን እናንተም እስከ መጨረሻው አብራችሁ እንድትሆኑም ለቻናላችን አዲስ የሆናችሁም ቻናላችንን ሰብስክራይብ ያደረጋችሁ የዶል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮ ትጋበዝን አብራችሁን ስላላችሁ ከልብ እናመሰግናለን ይህ ኢትዮ ታይምስ ነው ማይክ አምር ወደ ትግራይ ገብተዋል በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ አምር ግንቦት 28 ቀን ማለዳ በትግራይ ክልል መቀለ ከተማ ገብተዋል ልዩ መልእክተኛው ወደ መቀለ ያቀኑት ከትግራይ ክልል ጊዜ አስተዳደር ከፍተኛ አመራሮች ጋር ለመነጋገር ነው ተብሏል ማይክ ሀመር መቀላ ሉላ ነገሩ ፕላን ማርፊያ ሲደርሱም በትግራይ ጊዜው አስተዳደር ፕሬዝዳንት ጌታቸው ረዳና በሌሎችም የአስተዳደሩ ካቢኔ አባላት አቀባበል ተደርጎላቸዋል በትግራይ ቆይታቸውም በፕሪቶሪያው ስምምነት አፈጻጸም በሽግግር ፍትህና ተጠያቂነት እንዲሁም ሌሎች ወቅታዊ ጉዳዮች ላይ ይመክራሉ ተብሎ እንደሚጠበቅ የክልሉ ቴሌቪዥን ጣቢያ ዘግቧል አምባሳደሩና በኢትዮጵያ የአሜሪካ አምባሳደር ትሬሲያን ጃኮብሰን ከጊዜው የአስተዳደር ፕሬዝዳንቱ ጌታቸው ረዳ ጋርም መወያየታቸው ተነግሯል በደቡብ ክልል 13131 የትምህርት ማስረጃዎች ሀሰተኛ ሆኖ መገኘታቸው ተገልጿል ከ400 በላይ ቅጥር ዝውውርና የደረጃ እድገት በህግ ወጥ መልኩ ተፈጽሟል የተባለው በደቡብ ክልል ከ170 17 በላይ የትምህርት ማስረጃዎች ላይ በተደረገው የማጣራት ስራ 1 1131 ማስረጃዎች ሀሰተኛ ሆነው ተገኝተዋል ያለው የክልሉ ፐብሊክ ሰርቪስ ና የሰው ሀብት ልማት ቢሮ ነው ቢሮ የ2015 በጀት ዓመት የ9ጠኝ ወራት እቅድ አፈጻጸም ላይ ትኩረት ያደረገ የምክክር መድረክ በማካሄድ ላይ ነው በመድረኩም የደቡብ ክልል ፐብሊክ ሰርቪስ ና የሰው ሀብት ልማት ቢሮ ኃላፊ ዘይኔ ቢልካ በበጀት ዓመቱ ከ 170 በላይ የትምህርት ማስረጃዎች ላይ በተደረገ የማጣራት ስራ 1131 የትምህርት ማስረጃዎች ሀሰተኛ ሆኖ መገኘታቸውን ተናግረዋል በክልሉ 5672 የብቃት ማረጋገጫ ላይ በተደረገ ፍተሻ 767 የብቃት ማረጋገጫዎች ሀሰተኛ መሆናቸውንም ኃላፊው ገልጸዋል ግብጽ ኢትዮጵያ በህዳሴው ግድቡ ዙሪያ አሳሪውን ስምምነት እንድትቀበል ጠየቀች የግብፁ ፕሬዝዳንት አብዱልፈታ አልሲሲ ኢትዮጵያ በህዳሴ ግድቡ ዙሪያ አሳሪውን ስምምነት እንድትቀበል አሳስበዋል አልሲሲ ከሞሪታኒያዎቻቸው ጋር ባደረጉት ውይይት ኢትዮጵያ በግድቡ ዙሪያ መፍትሄ ለማምጣት ልትስማማ ይገባል ሲሉ ተደምጠዋል ፕሬዝዳንቱ በውይይታቸውም የግብጽን የውሃ ደህንነት ማስጠበቅ ለአረቡ አለም ጸጥታና ደህንነት ዋስትና ነው ብለዋል የኢትዮጵያን ጥቅም ባስጠበቀ መልኩ መግባባት ላይ እንዲደረስም ሲሉ ፕሬዚዳንቱ መጠየቃቸው ተዘግቧል በተጨማሪም የኢትዮጵያ መንግስት ፖለቲካዊ ቁርጠኝነት በማሳየት የታችኛውን ተፋሰስ ሀገራት ጥቅም እንዲጠበቅም አልሲሲ ጠይቀዋል የተባለው የአሁኑ የግብፅ ማሳሰቢያ ኢትዮጵያ አሳሪውን ስምምነት እንድትፈርም እንዲሁም በግድቡ ሙሌትና አስተዳደር ላይ የጋራ መግባባት እንዲኖር መሆኑን ሚድል ሞኒተር ዘግቧል የመንግስት የጸጥታ ኃይሎች የሚፈጽሙት ሰዎችን የመሰወር ድርጊት እንዲቆም ኢሰመኮ ጠየቀ በኢትዮጵያ እየጨመረ የመጣውን ሰዎችን አስገድዶ የመሰወር ድርጊት በአስቸኳይ እንዲቆም የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጠይቋል ኢሰመኮ በተለይም በአዲስ አበባ ከተማ በኦሮሚያና በአማራ ክልሎች የደረሱትን አቤቱታዎችና ጥቆማዎችን መነሻ ባደረገው ክትትል በርካታ የአስገድዶ መሰወር ድርጊቶች መፈጸማቸውን አረጋግጫሉ ብሏል የዚህ ድርጊት ሰለባ የሆኑ አብዛኞቹ ሰዎች ከመኖሪያ ቤታቸው ከስራ ቦታና ከመንገድ ላይ በመንግስት የጸጥታና ድህነት ሰራተኞች ያለ ፍርድ ቤት የመያዣ ትእዛዝ ተይዘው ከታሰሩ በኋላ ወደ አልታወቀ ስፍራ ተወስደው የተሰወሩ መሆናቸውን የሰመኮ ጠቁሟል ከተሰወሩት መካከል የተወሰኑት ሲያዙ በወንጀል ተጠርጥሮ የሚፈልጉ መሆኑ ተነግሯቸው ወደ መደበኛ ፖሊስ ጣቢያ ከተወሰዱ በኋላ ግን የተሰወሩ እንደሆነና ከፊሎቹ ደግሞ ምንም ሳይነገራቸው በጸጥታ ኃይሎች ተወስደው የተሰወሩ ናቸው ተብሏል በቋንቋ ዙሪያ የጸደቀው የትምህርት ፖሊሲ ህጋዊነቱን በህዝብ ተወካዮች ምክር ቤት ጥያቄ አስነስቷል ተባለ ባለፈው ሳምንት የትምህርት ሚኒስትሩ የተቋማቸውን የ9ጠኝ ወራት የስራ አፈጻጽም ሪፖርትን ለህዝብ ተወካዮች ምክር ቤት ሲያቀርቡ በምክር ቤቱ አባላት የትምህርት ፖሊሲው አጸዳደግ ጥያቄ ተነስቶበታል የካቲት ቀን 2015 ዓ ም በሚኒስትሮች ምክር ቤት የጸደቀው የትምህርት ስልጠናና ፖሊሲ ከጸደቀበት ቀን ጀምሮ ወደ ተግባር መግባቱን ትምህርት ሚኒስቴር ለክልሎችና ለከተማ አስተዳደሮች በደብዳቤ ያሳውቋል ዶክተር ሞላ ፈለቅ የተባሉ የምክር ቤቱ አባል በረቂቅ ፖሊሲው ላይ በነበረው ሀገራዊ ውይይት እንደተሳተፉ ገልጸው የፖሊሲውን ይዘት ብቻ ሳይሆን የህግ ጥያቄ አንስቶበታል የምክር ቤቱ አባል በዋናነት ቋንቋ የተመለከተ ፖሊሲ ፖሊሲ የህዝብ ተወካዮች ምክር ቤት ስልጣንና ኃላፊነት መሆኑን አንስተዋል ፖሊሲው ከአፍ መፍቻ ቋንቋ ቀጥሎ የሁለተኛ ቋንቋ መረጣ ሀገራዊ መግባባትን የሚፈጠር አለመሆኑን ጠቅሰው በዚህ የጋራ መግባቢያ ቋንቋ ባለመካተቱም ጠንካራ ኢኮኖሚያዊና ፖለቲካዊ ማህበረሰብ ለመገንባት ያለውን ፈተና ገልጸዋል ለምሳሌም በሲዳማ አፉን የፈታ ህጻን ከሶስተኛ ክፍል ጀምሮ ከአምስቱ ቋንቋዎች አንዱን ቢመርጥ ወይንም ኦሮምኛን ቢመርጥ በወላይተኛ አፉን የፈታ ተማሪ አማርኛን ቢመርጥ እነዚህ ሁለት ኢትዮጵያውያን በምን የጋራ ቋንቋ ነው የሀገራዊ የጋራ ጉዳዮችን በጋራ ሊመክሩ ሊዘክሩና ሊግባቡ የሚችሉት ሲሉ ጠይቀዋል የምክር ቤቱ አባል አክለውም ፖሊሱ በሚኒስትሮች ምክር ቤት ብቻ ጸድቆም ገቢራው የመደረጉ የህዝብ ተወካዮች ምክር ቤትን ስልጣንና ሀላፊነት የሚጥስ ነውም ብለዋል ለዚህም የሚኒስትሮች ምክር ቤት ስልጣንና ተግባር የሚደነግገውን የህገ መንግስቱን አንቀስ ሰባ ባሰባትን በመጥቀስ ምክር ቤቱም ሀገራዊ ፖሊሲዎችን ይነድፋል ያስፈጽማል የሚለውንም አንስተዋል የሚኒስትሮች ምክር ቤት ራሱ ያመነጨውን ፖሊሲ ራሱ ህግ አድርጎ ራሱ እንዴት አስፈጻሚ ይሆናል እንደዚህ አይነት ሀገራዊ ፖሊሲዎች በህዝብ ተወካዮች ምክር ቤት ቀርበ ለመጽደቃቸው አሳሳቢ ሆኖ አግኝቸዋለሁ ብለዋል የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የፖሊሲውን ህጋዊነት በሚመለከት የፖለቲካ ችግር ውስጥ መግባት እንደማይፈልጉ በመጥቀስ ከእርሳቸው በተሻለ የምክር ቤቱ አፈ ያብራሩታል በሚል ምላሽ ሰጥተዋል። ለመሆኑ የትምህርትና ስልጠና ፖሊሲው ሲጸድቅ የእንደ ራሴዎች ምክር ቤት ስልጣን ተገፍቷል ወይ ፖሊሲን የማጽደቅ ስልጣንና ኃላፊነት ያለው የትኛው ምክር ቤት ነው በሚል የህግ ባለሙያዎችን አነጋግር ያለሁኝ ይላል አላይን አማርኛ በዘገበው የህግ ባለሙያዎች ፖሊሲ የፖለቲካ ሰነድ መሆኑን ጠቅሰው የህጎች ምንጭ የሆነ አንድ ፓርቲ ሀሳቡን ለመሸጥ የሚያዘጋጀውና አመለካከቱና አስተሳሰቡን የሚገልጽበት እንዲሁም በፓርቲ ጽፈት ቤት የሚወጣ መሆኑን ተናግረዋል ሆኖም ፖሊሲዎች ህገ መንግስቱን ታሳቢ አድርገው ሊወጡ እንደሚገባቸውም የህግ ባለሙያዎቹ ይገልጻሉ የህግ ባለሙያ የሆኑት ስሞላልኝ መለሰ የትምህርት ፖሊሲው በሚኒስትሮች ምክር ቤት መጽደቅ እንደሚችል ይናገራሉ በህዝብ ተወካዮች ምክር ቤት ደግሞ ከፖሊሲ የተቀዱ ህጎች ቀርበው እንደሚጸድቁም አስረድተዋል ፓርላማው ያጸደቃቸውን አዋጆች ማስፈጸሚያ የሚሆኑ ደንብና መመሪያዎችን ደግሞ በሚኒስትሮች ምክር ቤት እንደሚጸድቅ ገልጸዋል ፖሊሲዎች ፖለቲካውያን እንደምታላቸውም የህዝብ ጥቅም ታይቶ ህዝብም ውይይት አድርጎበት ሊወጡ ይችላሉ ይሄ የሪኦት አለም ጉዳይ ነው ማህበራዊ ስሪትንም የሚያይ ሲሉም የህግ አማካሪና ጠበቃ ቢኒያም ከበደ መናገራቸውንም ዘገባው አትቷል የፖሊሲ ማሻሻያ ከሆኑ በህዝብ ተወካዮች ምክር ቤት መጽደቅ አለበት የሚሉ የህግ ባለሙያው ለውጦች የፓርላማን ብቻ ሳይሆን የህዝብን ይሁንታን ማግኘት አለባቸው ሲሉ ተናግረዋል ፖሊሲዎች ሲወጡና ሲጸድቁ ምንድን ነው መሰረታዊ ለውጡ ወይንስ ቀድሞ የነበረውን ማስፈጸም ነው ወይ የሚሉ ጉዳዮችም አሟጋሽ ናቸው ተብሏል ለምሳሌ ከአስረኛ ክፍል የሆነውን ብሔራዊ ፈተና አስራ ሁለተኛ ክፍል ካለ መሰረታዊ ለውጥ ነው ይሄ በአስፈጻሚው አካል አይሆንም በማለት ያብራራሉ የፌዴራል የስራ ቋንቋ በህገ መንግስቱ የተደነገገ ሲሆን በትምህርት ፖሊሲው የፌዴራሉን የስራ ቋንቋ ማስተማር ግዴታ መሆን አለበት ሲሉ ሞላልኝ መለሰ ይገልጻሉ የፖሊሲው አስተሳሰቦች ህገ መንግስቱን የሚቃረሩ አሊያም የሚጋጩ ከሆነ ተፈጻሚ እንደማይሆኑ ህገ መንግስቱን በመጥቀስ ገልጸዋል ከህገ መንግስቱ ጋር የሚቃረኑ ህጎች ተፈጻሚነት የላቸውም የሚሉት የህግ ባለሙያው ጉዳዩ ለህገ መንግስት አጣሪ ጉባኤ መቅረብ እንዳለበትም አስምረዋል ትምህርትን ስናነሳ የምንነጋገረው ስለ አምስት ዓመታት ስርዓት ብቻ አይደለም አንድ ፓርቲ ስልጣን ላይ የሚቆየው ለአምስት ዓመት ነው የትምህርት ፖሊሲ በየአምስት ዓመቱ የሚቀየር ከሆነ ሀገር እየተገነባ አይደለም በማለትም ጭምር ስለሆነም እነዚህ ሰነዶች ከመጽደቃቸውና ስራ ላይ ከመዋላቸው በፊት ምን ስርዓትን ልንከተል ይገባል የሚለውን ጉዳይ በደንብ መፈተሽና መነጋገር ይጠይቃል በማለት የህግ ባለሙያዎቹ ሀሳብ መሰንዘራቸውን ነው አላይን አማርኛ የዘገበው ከወደ ትግራይ የሚጎሰመው የሃይማኖት ልዩነት መሰረት ተገንጣይ ብሔርተኝነት ነው ከሁለት ዓመቱ ጦርነት በኋላ የመጣ አይደለም ትህነግ በሰላም ስምምነት ስም አዲስ አበባ ሲመላለስ ትግራይን ሀገር እናድርጋለን ሲል የነበረው መንጋ ተከፍቶበታል ታዲያ ለዚህ ቡድንም ምሬት መግለጫ አስቀምጦለታል በዚህ ወቅት የትግራይ ብሔርተኝነት አንደኛው ምሬት መተንፈሻው ቤተ እምነት ስም የሚደረገው ጩኸት ነው ስለ ሰላምና ርቅ ይሰብካሉ ተብለው ይገመቱ የነበሩ የሃይማኖት አባቶች ተገንጣይነትን እየሰበኩ ነው በጦርነት ወቅት ትህነግ ላይ የተሰነዘረውን ትችት ሁሉ ለራሳቸው ወስደው ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጋር አብረን አንቀጥልም ሲሉ ብዙ ኢትዮጵያውያን ግራ ተጋብተዋል ስር መሰረቱን የተረዳ ግን አይገርሙም ውድ ቤተሰቦቻችን ይህንን የሚለው አክቲቪስቱ ጌታቸው ሽፈራው ነው ጋዜጠኛና አክቲቪስት ጌታቸው ሽፈራው በማህበራዊ ትስስር ገጹ ላይ ከወደ ትግራይ የሚጎሰመው የሃይማኖት ልዩነት መሰረቱ ተገንጣይነት ብሔርተኝነት እንጂ ከሁለት አመቱ ጦርነት በኋላ የመጣ አይደለም ሲል ነገሩ እንዴት እንዲ ሊሆን ቻለ የሚለውን ከስር መሰረቱ በማህበራዊ ትስር ገጹ ላይ አብራርቷል እንደሚከተለው እናቀርብላችሁም የሆነው እንዲህ ነው ትህነግ ኮሚኒስት ነው ብሎ ነው ጫካ የገባው ኮሚኒስቶች ደግሞ ሃይማኖትን የድሆች ማደንዘዣ ነው የሚሉት ጸረ እምነቶች ናቸው ትህነግ የኢትዮጵያ ኦርቶዶክስን በጠላትነት ፈርጆ ነው ጫካ የገባው ይሁንና የራሱን ቤተ ክርስቲያን ግን የፈጠረው ትግል በገባ በጥቂት ዓመታት ውስጥ ነው ይህ መረጃ የመጀመሪያው የተህነግ ሊቀመንበር አረጋዊ በርሄ በጽሑፉ ያጋለጠው ነው አንደኛ በ971 ትህነግ በየወረዳው የትግራይ ቄሶችን መለመለ መልማዩ የጥላቻ አባት የሚባለውና በአዲስ አበባ ዩኒቨርስቲ ስነ መለኮት የተማረው የትህነግ ታጋይ ገብረ ኪዳን ደስታ ነው ሰውየውም የኢትዮጵያ ኦርቶዶክስ ክርስትናን የአማራ ነው ብሎ ፈርጆ አማርኛ የጠላት ቋንቋ ስለሆነ በትግራይ መስበክ አለብን ብሎ ንቅናቄ ጀመረ የራሳችን ቤተ ክርስቲያን መሰርታለን ብሎ ሰራ በየወረዳው ኮንፈረንስ አደረገ የትህነግ አስተሳሰብን ያጠመቋቸውን ቄሶች አደራጀን ሰባት ነጋ የትሕነግ ታጋዮች መልምሎ ደብረ ዳሙና ሌሎች ገዳሞች መነኩሴ ያስመስሉ አስገባ እነዛ የትሕነግ ታጋይ ሆኖ መነኩሴ መስለው ገዳም የገቡት ለአሁኑ የሃይማኖት ካባል ለተከናነበ ንቅናቄ መሰረት ናቸው በ978 ና 979 ዓ ም አካባቢ ትህነግ የገብረ ኪዳን ደስታ ምልምሎች አደራጅቶ ብሔራዊ የትግራይ ቄሶች ኮንፈረንስ ሚል አከናወነ ትግራይ እንደ ሀገር የራሷን ሲኖዶስ ማወጅ አለባት አሉና አወጁ ይዟቸው የነበሩት የትግራይ አካባቢ ልክ በቅርቡ ኦሮሚያ እየተደረገ እንዳለው የተህነግ ቄሶች የተባሉት ቤተ ክርስቲያንን ሲኖዶስ ከመደባቸው አባቶች ቀሙ ትግራይ ውስጥ ቤተ ክርስቲያንን ለሁለት ከፈሏት ደርግ በያዘው አካባቢ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ትህነግ በያዛቸው የትግራይ አካባቢዎች ደግሞ የትግራይ ቤተ ክርስቲያን ተባለ የትህነግ ወይንም ህወሀት ቤተ ክርስቲያን ማለት ነው ደርግ መቀሌን ሲለቅ መቀሌ የነበሩ የኢትዮጵያ ኦርቶዶክስ ተዋህዶ አባቶች ወደ ደሴ እንዲሸሹ ተገደዱ ቄሶች ሙሉ በሙሉ የትግራይ ቤተክህነትን መመስረታቸውን ይፋ አደረጉ። ይህ ጉዳይ ትህንግ አዲስ አበባ እስኪገባ ቆየ። ስልጣን ሲይዝ የትግራይ አገርነትን የትህነግ ቄሶችም የተገንጣይነት አላማቸውን አብረው ተውት ከ2010 በኋላ ትህነግ ወደ መቀለ ሲመለስ የሃይማኖት ፕሮጀክቱን እንደገና ጀመረው። በጦርነቱ ወቅት ሲያደርጉ የነበሩ የሚታወቅ ነው ሀገረ ትግራይ እያሉ ቀድሰዋል። ከሰላም ስምምነት በኋላ የትህንግ የብሶት ማሰሚያ የመገንጠል ጥያቄ እንዳልተዉት ማስታወሻ አድርገዋቸዋል ባለፈው የኢትዮጵያ መከላከያ ትግራይን ጥሎ ሲወጣ ጸጋይ በርሄ የተህነግን ቄሶች እንዲመራ ተደርጎ በየአካባቢው ተዘዋውሮ ሀገረ ትግራይ እያላችሁ ቀድሱ ብሎ ትእዛዝ ሰጥቷል የአክሱም አባቶች ብቻ እናንተ ሀገረ ትግራይ ብላችሁ ካወጃችሁ እኛ ምንላለን እናንተ ሳታውጁ እኛ ሀገረ ትግራይ አንልም ብለው ተቃውመዋል በበርካታ ቦታዎች አሁን ትግራይ ሀገር ተደርጋ ሀገረ ትግራይ እየተባለ ይቀደሳል ጠርናፊው አለቃ ደግሞ ጸጋ በሬ ነው የትግራይ ጳጳሳት በጦርነት ወቅት እንኳ ደሞዝ አልተጓረጠባቸውም የባንክ አገልግሎት ስላልነበረ ማውጣት ባይችሉም ክርስቲያን ግን ትከፍላቸዋለች። አሁን ደሞዝ ሚላክላቸዋል ደሞዛቸውን እየወሰዱ ነው ታዲያ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጋር አንቀጥልም የሚሉት ተህነግ በጦርነት ወቅት ጦርነቱን እንቀጥላለሁ በጀት ግን ላኩ እንዳለው መሆኑ ነው ከስር መሰረቱ ነው የትግራይ አባቶች ኩርፊያ ሃይማኖታዊ አይደለም ባለፈው ዓመት ጀምረው በጠላት ቋንቋ አማርኛ አንሰብክም ብለዋል ይህ ተጀምሮ የነበረው በ971 አመተ ነው አላማው ፖለቲካዊ ነው የኮሚኒስት ቄሶች ፕሮጀክትን የቀጠለው የጥላቻ አባቱ ገብረ ኪዳንና ስብሃት ነጋን ፕሮጀክት ነው አፈሩን አራክፈ ያመጡት አሁን ጸጋ በርሄነው የሚመራው ገብረ ኪዳን ደስታን መምህር ይሉት የነበረው የሃይማኖት ማረክ ሰጥተውት ነው ጸጋዬን ደግሞ አለቃ ጸጋዬ ይሉታል ሁለቱም የሃይማኖት ትምህርት አላቸው ርዮት አለማቸውን ቢጠየቁ ግን ድሮ ኮሚኒዝም በቅርብ ብዮታዊ ዲሞክራሲን የሚሉት ዞሮ ዞሮ ጸረ እምነት ናቸው ገብረ ኪዳንም ሆነ ጸጋዬ ሃይማኖተኞች አይደሉም ዓላማቸው የትህነግ ዓላማ ነው ጸረ ኢትዮጵያ ኦርቶዶክስ ነው በሃይማኖት ስም ከወደ ትግራይ የሚጎሰመው ልዩነት መነሻው ተገንጣይ ብሔርተኝነት እንጂ ሃይማኖት አይደለም ለበለጠ የአረጋዊ በርሄን መጽሐፍ ማንበብ ይቻላል መንበረ ከሳቴ ወዘተ የሚሉት የተህነግን ማኒፌስቶ አላማቸው አድርገው ጫካ የገቡ ጫካ የገቡትም በጸር ኦርቶዶክስነት ያደራጇቸው እንጂ ሃይማኖተኞች አይደሉም መነሻውም ትህነት ከተመሠረተ ሦስትና አራት ዓመት ውስጥ እንጂ ባለፈው ሁለት ዓመት ጦርነት ምክንያት የተጀመረ አይደለም ጦርነቱ ሰበብ ነው ትህነግ ስልጣን ሳይዝ ጫካ ሆነው የራሳችንን ሲኖሩ አዋቅርናል ብለው አውጀው ነበረ አሁን የኦሮሚያው እንደሚያደርገው የትህነግ ታጣቂን አስከትለው ቤተ ክርስቲያን ነጥቀው ገብተው ነበር የኦሮሚያውያው መልካም ተሞክሮ ብሎ የወሰደው ከአርባ ዓመት በፊት ከነበረው ነው ትህነግም ድሮ መታጊያ ያደረገውን ነው አሁን እንደ አዲስ የጀምረው